አሁን ጥላውን እዚህ እንዳለ ሌላ ሶስተኛ እንግዳን ጨምርና በጣም ብዙ የሚያስቁ ገጠመኞች ስላሉ ስለማቅ መድረክ መሪ ስለነበርክና ብዙ ቦታዎች ስለዞርክ እነሱን እያነሳን እናወራለን አንተ ታቀዋል እሱ ያቀሃል እስቲ አብረን ነው እንግዳችን እናስገቡልን ባካችሁ ማን ነው እንግዳችን እንቀበለው ታላቅ ሰው ነው ያመጣነው በየት ዘመድ ይመጣል እንኳን ደህና መጣህ ሰላም ነው ሰውዲ እንዴት ነህ ሰላም ነው እንዴ ይሄው ባክህ እዚህ ጋር ሰላም ነው እንዴ ብዙ ታሪክ ያለው ሰው ይላውራ እባክህ ዘውዱ ስላመጣህልኝ እጅግ በጣም አመሰግናለሁ የሰላሳ አመት ጓደኛዬ እንኳን ደህና መጣ ዘውዱ ዘውዱ እኔም ራሴ እፈልገዋለሁ በጣም ለረጅም ጊዜ የምፈልገው የነበረ ሙዚቀኛ ነው ዘውዱ በቀለ በወላይትኛ ሙዚቃዎች ይታወቃል ሌላም ይለየው እዚህ ሀገር ካሉት ድምጻውያን ራሱ ደግሞ ቤዝ ጊታር እየተጫወተ ይዘፍናል እንደዛም ያረግ ያየውት ሌላ ከዘውዱ ውጪ እዚህ ሀገር ዳዊት ጽጌ አክሱማይት እሱን አቃለሁ ጆኒ ያረጋ ጆኒ ያረጋም ያረጋል ቤዝ አሉ ሌላ ልጅ ቤዝ እየተጫወቱም ይዘፍነው ብዙ ወደ መድረክ ወደ ብዙ አልመጡም ማለት ነው ወይ በአልበም በመሳሰሉ አልመጡም ማለት ነው ሁለታችንም በደንብ አቃለሁ እኔ ጊታር እየተጫወቱም ይዘጫወቱ ሌሎች ሰዎች አሉን እንግዲህ ከጥሌ ጋር የብዙ ገጠመኝ ባለቤት ናቸው እኔ ሐሳቤ የነበረው ግንኙነታቸው የውራሚድ ውስጥ በጣም ረጅም ጊዜ አብረው ቆይቷል ነው ከዛም ይዘልቃል አይደል ነገርዩ በጣም ጥንስሱ የት ነው እስቲ ዋናው ጥንስሱ ደቡብ ዞን ኦርኬስትራ ነው እሺ እኛ ወታደሮች ነበር ምክትል እኔ ምክትል አስር አለቃ እሱ ነቻችን ሙሉ ነኝ እኔ አንተ ያለው ደረጃ ሙሉ አለቃ ነህ አዎ አዲስ አበባ መጥተን ትልቅ ዝግጅት ነበር እና ዘውዱ ፐርፎርም ሲያደርግ የሚገርም ነው አሁንም ይሄ ምንም የሚታበል አይታበል እሱ ሁለታችንም አዲሶች ነው እሱም ከብሔራዊ ውትድርና ነው የመጣው እኔም ከዚህ ከአዲስ አበባ ነው የመጣሁት በቃ ሳየው ወደድኩት በቃ መንፈስ የሚወዱ ሰው በዚህ ላይ ሙዚቃ የኔን አሬንጅመንት የሰራው አቤት አቤትን የመጀመሪያው እሱ ነው ሊዷ ቴም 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 ቴ ቴሬ ቴ ድንድን ለዳዳ እሷን ይሰራል እና ምንለውን እናሱ የሙዚቃ ፍቅሩ ወጣቶችም ስለም ጫካ ውስጥ እዛ አዋሳንን ያለነው አሞራ ገደል የሚባል አለ ለመስራት ለድርሰት የሚገርም ነው ቦታው እዛ ጋር ሆነን ስንመጣ እዛን ይሰራናት እና ዘውዱን እኔ ለመግለጽ ያስቸግረኛል ለምን እንደሆነ ታቃል በቃ ለሙዚቃ የተሰጠሰው ነው ሌሊቱን ሙሉ ሲያጠና የሚያድር ሙዚቃን በደም ደሞ ሊዲስት ነበር አመጀመሪያ ሊዲስት በጣም የገረመኝ እሱ ነው ደሞ ሊድ ጊታር ይጫወት ነበር እንዳልኩ አንተ ማቤታቤት ላይ በሊድ ጊታር የቅንብር ስሜት ተጫውቷል ያን ጊዜ ማአረጉን ሊጨርስልህና እሱ ያን ጊዜ በቃ ቢራይ ቲያትር ነገሰ እኔም ደግሞ ያቺን ሙዚቃ ቤታማኝም ስላብረታተ ስንመጣ ለክዛ እንደገባ እነዛ ሁለቱ ልጆች ጥሩልን ብለው ለሱ ምክት ለኔ ሙሉ ተሰጣ ማለት ዘመን ምጣቅመው ደሞ ብዙ ምናም እንኳን አትቀጣም ቅጣት ምናምን ማረካለ ማረካለ እኔ ዘውዱ ምክርና ስድብ ብቻ በቃ በጣም ዘውዱ በጣም ያደከመኝ ነገሩ ምንድነው ሙዚቀኛ ለመሆን በመፈለግ ስሜት ውስጥ ያለፈባቸው ታሪኮች ስሰማቸው ማሳደጊያ ዛላት ማሳደጊያ ያያለው ስጋ ሜዳ ነው አይደል ስጋ ሜዳ እዛ ያያለው ከዛ ነው የሚጀምረው እንግዲህ ሙዚቃ እንት እንደው ከህፃነት ነው ወይ እና ከዛ ነው ሁሉ ነገር የመጣው ትልቁ ሙዚቀኛ እንኩት ደቡብ ኦርኬስትራ ስገባ ነው በቃ እዛ ሁሉም ነገር አለ በሙዚቃ ህጉ ነው የምትሄደው አንብበ ነው ሙዚቃን አንብበ አውቀ ነው የምትጓዘው እና ያ ለኔ ትልቁ መሰረቴ ደቡብ እዚህ ነው ለምን ሙዚቃን በዛ መጣን ወደድኩት ብላስበት አቃለ በዛ ልክ ይወደድኩት ይመስለኝ ከልጅነት ጀምሮ ማለት ከልጅነት ጀምሮ አሁን ለሱም ነግሯለሁና እሱም እናቴን ያቃታል እና ከእናቴ ይመስለኛል እኔ ሙዚቃን እንግዲህ እሷ በጀርባዋ ማዝላ ተዘፍናለች ስራ ምንም እየሰሩ ቤት ውስጥ አሁንም በቃ በጣም እንትንጎራጉራል አዎ በጣም ኃይለኛ ናት እና ከሷ ይመስለኛል የዛ እንትን ይገርማል በጣም ነው የሚገርመው እኔ የሁለታችሁ ግንኙነት በራሚድ ባንድም ቢሆን በነበራችሁ ጊዜ እኔ ላቅመ ቴሌቪዥን በደረስኩበት ጊዜ በቴሌቪዥን እናያችሁ ነበር የተለያዩ መድረኮች ይዘጋጃሉ የባል መድረክ የዚህ የኢትዮ ኤርትራ ጦርነት ጊዜ ያሉ መድረኮች ብዙ ቦታ አብራችሁ ሄዳችኋልና
የደቡብ እዝ ጉዳይ ግን ሲነሳ እዛ ውስጥ ናርጋሃኝ ናሽናፊ ከበደ ሌሎችም ነበሩበት እና ለመቅደስ ለሰብለ እና ማአት ብዙ ነበሩ ናርጋሃኝ ደግሞ በጊዜው በጣም ይወጣበት ጊዜ ነበርና አንተም ናርጋሃኝን በበጎ ታነሳለህ እሱም ናርጋሃኝን በበጎ ሲያነሳ ሰምቻለሁ ሌላ ቦታ ላይ እስቲ ንገሩን ምንድነው እሱ ይዞኝ እኔን መጀመሪያ እዛ ማነው ጦሌ እነሱ መጡ ዝግጅት ሊያቀርቡ ማለት ነው አዎ አረጋኛለ እሱም አለ እሱም አለ መተው እኔ እዛ በራይቱ ድርና ሰርቪስ እየሰጠው ስልጣና ላይ ነው ያለው አይ ሰርቪስ እየሰጠው ነው እንዴ እሺ እየሰጠንኩት መስሎ ነው ከዛ ወደ ጦላይ ተመደበ እዛ እየሰራ ነው አዎ እሺ እና እነሱ መተው ሲያሳዩ ከዛ እኛ ጃም አረግን የናንተ ቡድን ማለት ነው አዎ እዛ በቃ ጦሩ እዛ ወታደሩ እንትን ብሎ ዘውሩ አለ ገባውና እንግሊዘኛ ነገር ምናምን ዘፈንኩ ምን አይነት ዘፈን ነው እንግሊዘኛው አይ ዶንት ኖ አይ እንግሊዘኛ ዘፈን ላይ ጎበዝ ነው ሰምቻለሁ በቃ ብቻ ዘፈንኩ የሆነ እንግሊዘኛ እሺ ካልሰር ነው አሉ ዶብዞች አዎ እሺ ከዛ የፖለቲካውን ኃላፊ የዛ የማከሉን የጦሌ ማከል አነጋገሩት ሻምበል ነው ባሻ ነበሩ እንዲኮ ብሎ አዎ አይሆንም አሉ እሺ ከእዝ አይሆንም አሃ አረብና መለከት ይስር ከእዝዝ አይሆንም ይሄ ምዕራብ እዝ ነው እናንተ ደቡብ እዝዎች ናችሁ ተባለ እዛው እዝ ውስጥ እንቀሳቀስ ካልሆነ በስተቀር ወደ ሌላ እዝ አይሄድም እሺ እዛ እነሱ ከሄዱ በኋላ ይሄ 81 አካባቢ ነው እንግዲህ እና ኃይለኛ ጦርነት ምናምን ነበር ከዛ ሁሉ ወደ ጦር ሜዳ ይከዳል ከዛ ከማከሉ ይዛ ይማስልጠያ ማከሉ ሰው ያንዱ የፖለቲካ ኃላፊው ቀራኝና አሁን ቀጣ ደቡብ እዝዎችም የትም ቦታ አንተ ብትሄድ ስራ ተሰራለ ሙዚቃ ተሰራለ ስለዚህ አሁን ወደ ጦር ሜዳ መሄድ የለብህም አሁን 24 ሰዓት ፍቃድ ሰጣሃለሁ ብርም ሰጠኝና ወደዚህ እንዳትመለስ አዲስ አበባ በዛው ጥፋ በቃ ምክንያቱም ወደ ጦር ሜዳ ሊወስዱ ነው አዎ ወደ ጦር ሜዳ ከመትሄድ አንተ ሙዚቀኛ ስለሆንክ ከዛው በሙያ ስራ አዎ በሙያ ስራ ምናምናዊ ዝገር ይስታቸው እሳቸው ከዛ መጣው አዲስ አበባ እንደመጣው ያን ስታደስ የሚባል ጓደኛ አለኝ የፖሊስ ኦርኬስትራ ጊታሪስት ነው እሱ አብሮ አደገኝ ነው እሱ እነሱ ቤት ነው ያረፍኩትና ሄደ አርጋኝን አናግርልኝ ጦር ለጦር የሚባል አንድ ቡድን ነበር እዛ ሄደ አናግርልኝ እንደዚህ ፈልገው ነበር ሄዶ አናገረው አምጣዋል አስተውሶ ማለት ነው አዎ እሺ አምጣዋል አይ ዘዲ ይፈልገው ለምንን እኮ እንቢ ብለው ነው ተከልክላችሁ ነው ዳችሁ አዳ በጣም እሱ እንዴት አይነት ችሎታን ሊድ ጊታርን ይይዛው በዚህ ላይ እንግሊዘኛ ይዘፍነን በቃ አርጋኝ እንቅልፋቷል ተናዱ ነው የመጣው ይሄ ልጅ መምጣት አለበት ነው በቃ ራሱ በራሱ ግዜ ሲመጣ ደግሞ ስትገናኝ አርጋኝ አምጣዋል ከዛ ከሆነ ሻምበል ጋር አገናኘ አዋሳ ገባ ዶብስ በቃ ከነሱ ጋር ተቀላቀለ ከዛ በቃ አንተም ወዲኔ የመጀመረው የመጀመረው ዛ ግቡ ውስጥ የሆነ ሹራብ ነገር ያስታውሳሉ ይዛሬ 30 ሚሊዮን መቼምን ሹራብ ነገር ያስታውሳል ሰውነቱ በጣም ድል ያለ ሲመጣ ይሄ ያን ያየነው ልጅ ነው አልኩና እጂ ልታውቅ ምናምን ደግሞ ማንንም ሰው ያቅ ስለአውነት እኔ የዘውድ ኮም ይገርም በቃ ከዛች ጊዜ ጀምሮ እስካሁን ድረስ አላች ሰፍ አዲስ አበባም ሲመጣ እኔ ሰፈር ነው ያለው ልጆችም ይወለዱ እኔ ሰፈር ነው እኔ ግቢ ውስጥ አባቴ ጋር አባቱ ክንዴ የሚስባው ተሰውልኝ ነው ላንተ አዎ ይወደዋል አባት በቃ ቤተሰብ እንደ ቤተሰብ ናቸው አዎ በጣም ነው የሚገርመው የሁለታቹ በራሚድ በነበራቹ ግዜ ብዙ ቦታዎች ሄዳቸዋል እና አንድ ቦታ ላይ ዘውዱ ገጠመኝ ሲያወራ ሰምቼ ከጥላውን አንደበት ልስማ ብዬ ነው ከጋምቤላ ይመስለኛል ስትመለሱ አንድ አውሮፕላን ላይ ችግር ተፈጥሮ እና ጥላሁን እንደዚህ ነው ያዘኝ ምናምን የሚል ነገር ሰምቼ ነበር እሱ የእንት ነው የት ነው ከሽሬ ከመቀሌ ሽሬ ነው እሱ ከሽሬ ከመቀሌ ወደ ሽሬ ሽሬ ይል እስቲ በሱ አንደበት እንስማው ምንድነው የተፈጠረው ጥሌ እንስ ነገር እንደው አታስተውሱኝ አው ምንድነው መሰለ እሺ እኔና ዘውዱ ብቻ መሰለ እንዴ አገር ያለ በሙሉ አርቲስት አለ ካሽጥላውን አለ ካሽማሙድ አለ አለ አሉ ሁሉም እሺ እና እቺን ምታክለው አውሮፕላን አመጡ እኔ ሳያት ሹፌሩና እኛ እንታያያለን እኮ በተፈጥሮ ደግሞ ሆው ያለበት የከፍታ ነገር ታጥድም ያመኝ እሺ በጣም ፈራል ሁሉ ግዜ የሚያውቃል እሱ እሺ ሁሉ ግዜ እማ ሰኔ ጉልጉታ ምንም ገዝቶ ታውዚ እና እንዴት እንደምጨነቃ ጠይቀ በላዩ ላይ ሌላ የሚያስጨንቃ እንት ናለች አይደል አውሮፕላኑ እኔ አውሮፕላን ድርንድርን ሲደሰም ይችላል ጀምስ እኮ ነው አውሮፕላን የጃሉ ማታ እንደ ሞተር ድርንድር አይነት ነገር ነው የምትለውና ልክ መተኮስ ጀምር ማለት አላወጣ ተጠፋለች
ሞተሩ ይጠፋል ይጠፋል ብላ እንደገና ብራር ምትነሳ ከዛ ምን ሆነ በጣም የሚገርመን ነገር ልንገር እሺ እዛ ጋር የሆነ ለሰው ይተክልሽ ያን ነገር አለ አውሮፕላኑ አየራይ ለአውሮፕላን መሰለች የመዳኒት ስለኛ ምናምን ማከፋፊያ ምናምን እኛ ሁሉ እዛኛው ጦሩ ጋር መدرس ስላለብን ነው ቶሎ ይነሱ ተብለን አውሮፕላን ለጊዜው የለም የተገኘውን ይዛችሁ ሂዱ ነው ጦርነ ከመጣቱ በፊት ሙዚቃ አቅርበን አነሳስተታችሁ ተመለሳላችሁ ነው የሚሄደውና እዛኛው እንዲሄድ ተብለን ነው እንግዲህ አጭ አውሮፕላን ከዛ በኋላ ለሁለት እንደታሰርን እንደጮህን መሬት ስንደርስ ከዛ ቀድሞን ፓይለቱ ነው መሰይ ጎንበስ ያለ ምን ሆነ ነበር ስለ ትንሽ ችግር ገጥሞኝ ነበር አለ ከዛ ነው ዘውዱ ይሄ ቀልቷል ለካ ይሄ ሁሉ አልቋል ለካ እኔ ምንድን ነው መሰለኝ እሱ መታነቅ አይደለም እኔ መጽናናት አለብኝ እንዴ ሽንቴ ነው መድለቀው በዛ በዚህ ሞትኩ ዳንኩ ነው ተከዘከዝኩ ማየት ግን አለብኝ በቃ እንዴ ጨምቆ ይዞኛል ስለዚህ በምንም ተሽረጉልኪ ማየት ጀመርኩ የሚታየውን ነገር በውጪ አው ጋሽ ጥላውንም ማየት ጀመርኩ እሺ በቃ ጋሽ ጥላውን ከሞተ እኔ ልሙት እንዴ ጥላውን እኮ ነው ጋሽ ቢያለ ቁጭ ብሎ ልሙት አንድ ላይ የፈለገውን ቢይ ተረጋጋ ማለት ነው እኔ ተጽናና ለአመታት በተለይ ለአራት አመት ገደማ ከቴሌቪዥን ከሚዲያ ያሳገደህ ምክንያት ምን ነበር ያን ጊዜ አንዳንድ ነገሮች አሉ አንዳንድ ጊዜ የሆነ ነገር ስትሰራ ትርጉም ይሰጡና ወደ ሌላ ይወስዱታል እንዲልትለን ነው እንዲሚሉት ነገር አለ ግን ቤተኛው ስራህ ነው በዚህ ባይኮበል ነው እሺ እሱ ችግር አምጥቶ ነበር ዘፈኑ ሊያልቅ ሲል እንደዚህ ሰላምታ ሰጥቼ ሴቶች ደርድሬ ይዤበት ሄድበት ግጥሙ ደግሞ ምን ይላል መሰለህ ዳሌ ለከተማ ነኝ ወደ ዱር ይላል እሷንም ወሰዱና እኛ ከዱር ስለመጣን ይሁን ምናምን በዚህ ትንሽ ግጭት ተፈጠረና ብዙ ሰው እንዲያቀውም ስላልፈለኩ ነኝ ዝም አልኩኝና ቤቴ ተቀመጥኩ ግን ከሚዲያም ከምንም በሙሉ ጠፋ ተለጥፏል እንጂ እንዳይተላለፍ የሱ ስራ እንዳይተላለፍ እንደማ ተዋሳይቶኛል እና እንደዛ ስለነበር ታውቁትና ወጣውቅ በሰራው ስራ የህዝብ ፍቅር ማግኝታል በሰራው ስራ ከመንግስት አካላት ማቀበም ተጥሎብሃል ያቁታል ሁለቱንም ማግኘት ጥሩ ነው ደስ ጥሩ አይደለም ዘውዱ የስራህን አቀም አይደለም ያሳየው ይግክ እንደዛ ይመስለኛል በጣም ይገርመኝ ሁሌ ዘውዱ ሎሜን ሲጫወት ሁለት በጣም ተቃራኒ ድምጾች ያወጣል በጣም ቤዝ የሚባለውን ታች ያለውን ድምጽ ያወጣል እኮ አንዱ የራሱና አንዱ ያያቱንና የራሱ እንደዛ ያወጣልና ይሄ የፈጠራ ሐሳብ እንዴት ነው የመጣው በተለይ ሎሜ ላይ ያለ የፈጠራ ሐሳብ የዘፈኑ መለያ ቀለሙ እሱ ይመስለኛል ይሄን ነገር እንዴት ነው መሰለ ጭፈራው ነው ከጭፈራው ሲጨፍሩ ወላይታውን ሲጨፍሩ ያስደነግጣል እንዴ ምን አንሚሉስ ነገር አለ ያስደነግጣል ተሰበረ ስትለው እንደገና ይቆምካል እና ከዛ ነው አንደኛው ሁለተኛው ደግሞ ቃሉ ራሱ ለዛ ድምጽ ሚሆን ነው ሚሆን ከሆነ ያን ድምጽ አወጣበታል ለጨዋታ ከሆነ ደግሞ ያቺን ቀደም ያለችው ያው አርቲካል ነገር ነው መፍጠር ሁለት ነው ነው ወላይታ ነው አንተ ወይ ወላይታነሽ ወላይታነህ ጥያቄ ነው ሰሪ ይሄ መጋበዝ እኮ ነው አይደለ አዎ ነው ተጫወቱ እንጂ አይነት ነገር ነው ተጫወቱ ይስተቃዋለት ነው ወላይታ ተጫወቱ ወላይታ እንዴ እንዴ ነው የምታንቋልጨው አይነት ነገር ነው አዎ ይሄ ያን እንግዲህ ሁሉም በተለይ በሙዚቃ ውስጥ ያለ ሰው በጣም ይወደድለት ስራ ይወጣል ገን ይወጣል ጥላውን ልፍነህም በስራዎቹ በኮሜዲ ዘፈኖቹ በተለይ በጣም ገን ይወጡት ነው ኮበሌው አሾ ቦግዬ ሰበርታ ሌሎችም ዓለም ቲያትርናት አለ ሌሎችም አሉ እና በተለይ የአሸው መልክቱም እንዳልከው ጠንካራ ስለነበረና ወቅት ታይም ስለነበረ በጣም በተደጋጋሚ በቴሌቪዥን ላይ ተላልፈ የነበረ በጣም በተደጋጋሚ በሬዲዮም ይተላልፈ የነበረ ነው አንተም ከዛ በ1992 ከሙልጌታ አባተ ጋር ያንን አልበም ስትሰራ እዛ ላይ ተካተዋል እዚህ ጋር አሸው ሳይሆን እኮ መጀመሪያ የዘፈን እሽት እሽት የሚባል ዘፈን ነበር እሺ ያችን ሽትሽት ነው ወዳሽ የመጣው ለዚህ ጉዳይ እንዲሆን ተደረገ ያቃላ አዎ ሽትሽት ነው መጀመሪያ ሽትሽት ነበር ለሌላ ሐሳብ ነው የዘፈኑ ሐሳብ ሽትሽት ምንድነው የምታሽው ያው ጨዋታ ነው በቃ ዝም ብዬ ሽትሽት ያን ከራስ ይዘፈን ከዛ በኋላ ያ ሲመጣ ጉዳዩ ሲመጣ ተቀየረና አሸው አንበሳው ነው ከዛ ተመካክረናል አሁን እንደዚህ ብናረጋው አንድ እንደውም አንድ መስመር ግጥም እንትና ሰጥቶኛል እሱን ክሬዲት መናገር ነበርብኝ ብዙ ጊዜ እንደዚህ አይነት ነገር ሙልጌታ ተስፋ የሚባል ገጣሚ ነው ይሄ ሀኪሜነሽን ጅጌ ተከበረ ገጣሚ ነውና ለሱ ሳስገመግመው እቺን ቦታ ኢትዮጵያ የያይኔ ብለን ባንድነት ጸንተሽኑሪ ጣላትሽን ያሳፍር ሰላሙ ለቸር ድርሷን ቦታ እሱ ነው የሰጠኝ
كبار جلزانو بدام كبار لأن جرو أنتم يا قطم جلز أخ بكوميديوس كالدن حارج ياساكو بيت يمتو كالد من ناجر كبار كبار تسد أمي فلقلو أنا كالد منو قندامو سنة قطم منو نادمو زي ما ماله يجي سيد زودو كوكا جونيل لمن مسل سو مسحاب بتأم يعني بال هو بيون بتأم جواز أم باوين አሁንም ለተመልካች ምንነግርለት እሱ የራሱን ነገር መግለጽ ስለማይፈልግ ነው የማንበብ ባህሉና የጥናት ባህሉ ልዩ ነው ሌሊቱን ሙሉ ያጠናላው ሌሊቱን ሙሉ እና ከሱ ጋር እንመካከ ቃል እናስተካክላለን እቺ ነገር በዚህ ብትቀይራት ምናምን እንባባላለን እና ለዛ ነው ኮሜዲው ግጥም ተመካከረ ስትሰራ ከወዳጆች ጋር ምናምን ስትሆን አንዳንድ ጊዜ ትንሽ لك نعم. زودو بتعب بزوج سويش ميسات وثنا استعيت للنجار. ولت تاتشوم غاري سارا. بنجارات شو له؟ هي أستا ولت تاتشوم لي سارا. من دونه من نسباتشو. يفترى حساب. يفترى سرعة. بمامرت بمافلك. غوبزوش ناتشو. سيافلكم سيامرتم. بتعب سرعات هلا نجار يسارا له. قني زود هاوت. من دونه وده حالا مي قط تاتشو لت تاتشوم. أنت متجلاي سرالين سرالين سرالين. أرشالو ستل سنتامت ونخ. من دنو ودفيت ممتعتي كلكلاتشو نجار أنت قد يلا ما هم بكربو أو تار لي لك أحد قن السوق على ممتعتي يفجهن جزين ناقل لك ولا طالب من يلي يالك مقر مسؤول نيو ولا طالب كتشارك عندي جزي عندي نيو لاوات أوصل نمسالي بيتشا مكنيات على الله مسو مكنيات يوني منين جا من دنك كذا أمي غير مغن حسابو يزاري سمن تامت أني سارة وياو بزودو قاديني سلوا سبت زبت زي سلالة بدس سلينيا من بيجي زفنيا لوس ساين سينيا ومتكو سبال نفسي ساتال يا قوم فما دانيت تفتو تراوت على تينيا ويال ككوشش يا بوتا كس أدعى كتما يمت على بشي تابي يجي زفنيا كورنا أنا هون سايو دي إيه نجراهم بوتا وزاري تنان تناني يتسرع مسلا ستوديو هالو ليش كونو دبولو إزاري سمن تامتي نقر كن إزاري سمال لكلو أنا تورو تورو نقرو تشالي نا لمن اندام مالاوات أو نينجا نا من دينو سراو من سرال يعني انتن سرايو مسرات رو ميتا بقبي ليلا وهي ماناج ميبان نقر اللار ماناج ميارك بروديسر ميارك سو أسفر لقال يعني انجي يعني اني راسي نو ايشي ندزي ندزي على نجار اللي منامن. بزوم على اللي منامن. نجار اللي مشت أوه يدمو من على اللي مارجو. ندزي على نجار يموي ديت هاي مسلين. كبزوم جزيب ولا جن دمن بلا هل بموت ولا باوتر. النسوم يا بكا ما كاتشوا سوي سلون يجيب بكا بس أتاتشوا سل لهايلي سلك سماكرو ندت سكان كتش ثلاث هارجو. هم تعبان. هم تعلنجي. يا لك أسرانا برجع تعبان. إتوس أنا تموزيك أيسا متشات شالو بتاع ماري ماري سراو شالوت تلاهون. بتام ميغار الرمو يا ماستاوكا موسيقى واش تسرى نبر يعني بزو التلمده من دياو التلمده اون دغمو بموسيقى ماستاوكا مسرات بتام يتلمده نغر نو انت دمو اتسرام لمندنو انتن نو يا لما سرات بفيت ساوش كا كونتاكت نبر يمسل اون دمو تنتش تراراق انغدي من اندون بالاقو انا نزازو ودني ايمتو ني دمو قال طيقني اندزي بيي سارالو بلا حساب لك ستنغرني ني ليليتون اسبونا باطر ادرغو ما بايغرم جينجل مالت يتتكوزه شميز اطاطف سايب بلاش كبريت بيت است ماسكمت مالت بتام كباد نغر بينو تنيتيه نغر سلوريش سراو بتام 3 ثواني 1 دقيقات 1 دقيقه اندوم طرو نو كسبت بزو غزي سلا በዛች ውስጥ እነዛን ነገሮች ሰብስበህ መልእክቱ እንዲተላለፍ የሚፈልገው በሚሰጥ ባሉት ስታመጣቸው በጣም ከባዱ ዘፈን እሺ ዘፈን በጣም ቀላል ነው እና እንደሱ ነው ግን ሐሳቡን የሚያመጣ ሲኖር ትሰራለህ አዎ ንግድ የምትመሩ ፕሮግራም ማስተዋወቅ የምትፈልጉ ድርጅታችሁ ማስተዋወቅ የምትፈልጉ አካላት እንግዲህ የቀደሙ ስራዎችን ታቃላችሁ የጥላውን ልፍነህን አሁንም አለ ያመረተ ነው ስለዚህ ለታገኙት ይችላልላችሁ ስራውን እንዲሰራ እንፈልጋለንኛ ፈጠራው ላይ ነው ትኩረት ማረገው ስራውን ተከትሎ የሚመጣው ነገር ቀጥሎ የሚመጣው ነገር ይመስለኛል አንተ ከብዙ ሰው ጋር ሰርታል ከቴሊማክም ሰርታል ቴሊማክ ጋር ቡላንቻ ሚል ዘፈናለ እሱን በተደጋጋሚ ሚዲያ ላይ ሄድ ነበር አሁን አልበምን ከማን ጋር ነው አሁን ይወጣው አልበም እነማን ተሳተፉበት በቅንብር ወሙዚቃ መሰረ መጫወት ኤሊ አለች እሺ ቴሊማክ አለ ገቡ ላንቻና መስቀላቦን ቻገቡ እሺ አሸብር ማሙ አለ እሺ እኔ ያለው ራስህም አለ አዎ እና አንድ የውላይታ ልጅ አለ
سودو مينور سوما كنابا فكادو يبالان فكادو مانزا سوما كنابا نا بتأم يتسابت على ترى نو يا ولن سوت عند ليونا نو بتأم تسيلا أنت من اللي من اليوم يوم قدي ألبومه بفتي سرعت عند ألبوم الله سني سرع لي من قتا أبعتنا بعتنا كذا هوني سرعت جن سما جينو سامويل جيك بتأم تروس رأوت سرتو لينال لامس جنو مقبل تروس لما قوارع لوجينو إيشي أرد سفني سرتو لينال زودو يانتا قادني يا مان برسمو زودو يام باولج زوسو سوما كنابرو عند زفن سرتولنيا أهم بكر بنت لازم مادمو أجاتوا إلى يسوس إنتاو قال تي بي تي لم لم أنتي لم لم يمجمر الله فونتين ألبوم ملوني سر أجيبت أم ميجرم كنا بيتليم دانيا شو قارم ميجرم يبيتليم دانيا شو موسيقى كنابرو نمسا شخصي كزم بلنز زيمام دراسينو سو موسيقى أرنجادر كولينا برا يعني سر أرنجمنت ميجرم ميجرم سونغر يون سويتش تاي بوكس ميبال زياغر لما جم مراك زي لما كفت بافريكا غروست افريكا غروست قالتون سلط عنيو تا سلط نون تلما لك السوا زفن باقات امي جاكي چان بميل سرچات نو انا يزتوان زياوت كومدين ووستو عند اللي جمنا من ودجين امركاتو لي كاراتي مفتشل باقا السوا نو عند قمت زنة تطلچي نو بقى سوستي تغلب بقى باير لايتن صافا جيبو لا وتج لاينس كنت تفا ودي لاي فلكوات يلهچم يلهچم جيتا غلاغلني التملسچم يميل زفنال انا ازو وددتنا اين نغر تاي بوكس بميل اسغبالين بلا ام بقربي يوتال اشي تاي بوكس بميل لنسو ماستاوك يلسرو تنيش سبونسر ما ادرغوا عند توسنب غنزب غاف ادرغوا لين غنزب اسون اسو يوتال البومي لاي كن ጸጋቸው ማንሳት እሱ ስለሚካተት አውሱ ማለበት ለማለት ነው ሌላ አንድ ሙዚቃኛ ዘውዱ አሁን ይገባልኛል ምክንያቱም ቢያፒ ዶን ወሪ እንደገና ስለምሰራው ኦሬዲ ዘፈኖቹን ይዘቱን በሙሉ ለሱ ስለሆነ የሰጣሁት የተሰራውን ገብቶ ራሱ በዙናው ቶ ገብቶ ምናምን ጥላውን ልፈነ ዘውዱ በቀለ ስቱዲዮ ድረስ ለመጣችሁ በጣም በጣም አመሰግናለሁኝ ማን ከማን ከመሳይ ጋር የዛሬው ስካውን የተከታተላችሁትን ይመስላል ሳምንት ሌሎች እንግዶች ሌላ ድምጻዊ ይዘን እንመጣለን ላሁኑ ግን በዚህ እንሰናበታለን ቸርን ሰንብት